የኔ ማኛ ጋር እኮ አይደለም ያለቀው፣ እኛ ቤት ነው ያለቀው። ማ ቤት አለ እና ታዲያ ለምን አልጋበዝከኝም? እዛ እኔ ባጣ ቆይኝ አደራዳሪ እኔ ጠላት ክ መጀመሪያ መተክ ስትነግረኝ እኔ ቤት እሺ ብያለ ነው። ለምንድን ነው እንደዚህ ያደረግከው? የኔ ማኛ ቤት አልነበረም፣ በራሴ ቤት ነው የሄድኩት። ይሄ የራሳቸው ቤት ነበር፣ በቤጌም ነው የተገናኘሁት። እሺ ምን ደረጃ ደረሳችሁ? ገባኝ። የማይገባኝ ነገር ሶስታችን ተሰብስበን ያለን በየቤታችን በዛ ነበር። እሺ መጨረሻ ምን ሆነ? ታረቅ ደስ ታረቆ ታረቃችሁ? አወራሃት? እና ለምን አትመጣም እንደዚህ? አሁን ለምን አብራችሁ አትጫወቱ? እኔም በጣም የሚያናድድ ቪዲዮ ትላንትና አይቻለሁ። እንድረግጥክ ነበር ሁላ ፎቶ ሆን አድርጌ ሌሽ ከጃኒ ጋር የፍቅር ሙዚቃ እየዘፈነችልህ ምናምን ሌሽ ሌላ ቅጣት ትቅጣክ። እኛ ጆን ዳንኤል ሲወጣስ እንደ ሀገርም እኮ ይቀየመናል። እንደዚህ እያለች ጃን ጆን ዳንኤል እዚህ ምስል ምን አስገባው? እሱ በሉ አይደለም በዛ ደረጃ ነው። ታው እንጂ እኛ ወንድሜ ነው እህቴ ነው እንደ እኛ ማን ማንን ወለደ ብለን። ስለዚህ አሁን እኛ የምንፈልገው ከዴዚ ውጪ ለሴቶች እንድትስቅ እራሱ አንፈልግም። ሳርዬ ኒውድ እንድትስቅ አንፈልግም፣ አንፈቅድም። እኔ እህትህ አልፈቅድም። ቲክታክ ላይ ላሉ አሁን ጄሪ ልንገርህ፣ አሁን ጄሪ ነገ በሚገርም የፍቅር ሙዚቃ ቪዲዮ ትሰራለች። እኔ የቲክታክ ሴቶች አመላካለሁ። ከጄሪ ውጭ ስትስቅ ማየት አልፈልግም። አንደኛ ለጄሪ ብቻ ማለት ያው አሁን አንተ ያው ልቅ ያ እና ምትላት ወልጅ በጣም አስከፊ የሴቶች ማጥመጃ ወጥመድ አለች። እንዳትሄድ አሌክስ፣ ቁጭ በል። የትኛዋ ነው የትኛዋ? ምትላት ነገር እችን ነገር ከዴዚ ጋር ውጭ ለሌላ ሰው ስትል እንዳላይ ከአንደኛ እና ደግሞ እንዲህ የምትላት ነገር ደግሞ አለች። በቃ አርፈ ቁጭ እንደዚህ ብለህ አውራ። ዘንጣህ አትምጣል። እሺ የጆሮ ጌጥ እኔ ዘንጣህ አትምጣል አላልኩም። በተለይ ፍድ የምትላት ነገር ከዴዚ ጋር ነው የሚያምረው። በቃ ህዝቡ የወደደልህ ዴዚን ነው። ጠይቅ አሁን ህዝቡ ከዴዚ ወይስ ከጃ ጄሪ እንኳን አሁን ነው ድንግጣቸው። በእናታች ባለፈው አወዳድራች ብት አተወዳድረዋቸው በማርያም ተጨናነኩኝ። ከዚህ በኋላ ከዴዚ ውጪ አሌክሶ፣ ከዴዚ ውጪ ወደ ውጭ፣ ከዴዚ ውጪ ነገርኩ። እንደ ቲክታክ ማህበረሰቡን ወክዬ ነው የምነግርህ። ከማንም ሴቶች ጋር ብትችል ጌም ልትጫወት ስትመጣ ከንፈርህን ራሱ በማስክ ሸፍነው። ሴቶቹ በቃ ውልቅልቅ እያሉ ነው ያንተ ጋር ሲመጡ ይቀየራሉ። ለምን እንደሆነ አላውቅም። ስለዚህ ከዴዚ ውጭ ከማንም ጋር እንድናይ ካንፈልግም። አሁን ዴዚ ተኝታለች፣ ምሳ በልታለች። ደወልክላት? ኧረ ጃኒ አምጡልን ና። እሺ ማንን አምጡልን? ጃኒ ላኪ ብላት እያልኳቸው ነው እዚህ ያሉት ሰዎች። እኔ ጃኒ መጣች ጃኒ ጃንካ ጉዳይ አይደለም። እኔ ከዴዚ ውጭ ከማንም ሴቶች ጋር እንዳይክ አልፈቅድም። እኔ በተለይ ሴቶቻችሁ አንዳንድ ሴቶች ደግሞ ረፉ። ዴዚ አሁን ቁርስ በላች፣ ደወልክላት? ምሳ በላች? እንዴት ናት ጤናዋን? እኔ ቤተሰቦች ለራሳቸው ምን በላት የሚልበት ቀን የለም። አልበላችም። ኧረ አልጠየቅኳትም። መሲ ምን ማለት ነው? ፕሊዝ ዶንት ሜንሽን ሄር ጋይስ። እንትን አድርጎ አተርባት ልጅቷን ተባት። ብሪጅስቶን ጃኔ ቅር ብሎኛል፣ ከፍቶኛል። ጃን አምጣት ያልኩት እኔ ነኝ። ለምን
ወንድሜን ልቡን ወስደሹ እህቴን ጎድቶብኛል። አበስኩ ገበርኩ ጃ እባክሽን፣ ጀኖሳይድ ነው የፈጸምክ እዚህ ቲክታክ ላይ። ለምን እንደዚህ እንዳደረግ አብራሪ፣ ለህዝቡ አብራሪ። እኔ ምን አውቃለሁ? አንተ እንደዛ አደረግክ እንዴ? ምን ብሪጅስቶን እንደምትለው አደረግክ እንዴ? እኔ እኮ ተዘባረቀብኝ። ላይቭ ላይ ነበርኩ እኛ ከትንሽ ቲክቶክ። ተዘባረቅብን እንጂ ምን ይዘባረቅብህ? አንተ ማ ዘባረቀን እንጂ ቲክቶክ ላይ የመጣ ምን ተዘባረቀብህ? አረ እሱ እንትን ኖርማል በራሱ ስሜት የሚመራ ሰው ነው። አታስጨንቁ ሰው ነው። ያ ይሄ በቃ ይዝ በጣም ስማርት ነው። ና እንጂ ውጣ። አሞራ ምን ሊሆን ለመፈራት? አይ ጥሩ ሰው ነው። እሺ አይ እኔ ለዴዚ ደወልክላት ወይ? ቁርስ ምናምን በላችሁ አልኩትኝ። ከዛ ጃን አስገቡልኝ አለ። እኛ የምንጠይቀው ስለ ዴዚ ነው፣ እሱ የሚያወራው ስለ ጃ ነው። እንዴ መብቱ ነው እንግዲህ። እኔን ይወደኛል፣ ግን ሲወደኝ በእንትን ሳይሆን በእህትነት ሊሆን ይችላል። ግዴታ በሌላ ነገር አይደለም። እኔ ያን ያክበር ካላችሁ ደግሞ ልካይ አግባብ አይደለም። ልዩ አታስጨንቁ። አስጨነቅ ነው ሽጃ፣ ይቅርታ። አይ ችግር የለም። መች ተበላ? እንዴት ነሽ? ሰላም ነው? እንዴት ነህ አማራ? አለ ፈጣሪ ይመስገን። ቅድም እኮ እየጠበኩሽ ነበር ምናምን እና ከዛ ላይ ባልገባሽ ሰው ከእንትን በኋላ ስድስት ሰዓት ከተኩል በእናንተ ነው ወይስ 12 ሰዓት ማታ? ያ 1 ሰዓት ምናምን በሀገራችን ማለት ነው። በዛ ሰዓት እኮ አልገባም። 4 ሰዓት ነው የምገባው በኢትዮጵያ። አሞራይ አሌክስ ነገ የምንጫወት ራስ በራስ ራስ በራስ የምንጫወት ወይ እንዳለ እንጫወት። አንተ ምንድን ነው የምትፈልገው? ራስ በራስ እንጫወት ወይ ምስ ጀሪ ቅኒብተዋቸው። ኦኬ እሺ፣ አሞራው የቻው እሺ፣ እደውልልሃለሁ እና እናወራለን። ኦኬ እናወራለን። እሺ ጃቻው ቻው የኔ